ነብራሊ ስጭኝ የለም። በዚህ ነው የምንጠቀም። ልብስ ራሳቸው አውልቃችሁለት? አዎ እኛው ነን የምንቆጣጠረው። ሁሉንም የምናዘጋጀው እኛ ነን። አቀማዲያም ሽንት ቤት የሚወስደውስ እኛው። ዝም ብለው ውልቅ አድርገን ጣል ነው እዛው ተኛበት ነው የሚለቀው። ሁሉንም ነገር መቆጣጠርም አይችልም። ይሄ አይደለም አይምሮችን የነካው። አይችልም። ውይ በጣም ነው የሚከብደው። ሰላም ጤና ይስጥልኝ። በይሄንን ቪዲዮ የምትመለከቱ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በተለይም ደግሞ የቋንቋ አይንሽ ሚዲያ ተከታታዮች ሰላምታዬን እያቀረብኩኝ እዚህ ከአዲስ አበባ 420 ኪሎ ሜትር ርቀት ላይ በኩታበር አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ግቢ ውስጥ እገኛለሁ። እንግዲህ ለበዓሉ መጥቼ አሁን ከኔ ጋር ያሉት ደግሞ እጅግ የሚያሳዝን አንድ ወንድማችን ገና ህፃን ልጅ ነው። በእንደዚህ አይነት ደረጃ ስላለ እስኪ ሁላችንም ጉዳቱንም ችግሩንም እንድናየውና እንድንካፈለው ነው ወደ እናንተ ይህን ቪዲዮ የምሰራው። መጀመሪያ እንግዲህ በመሀል ልጁ አለ፣ እናትና አባት በግራ በቀኝ አሉ። እነሱን መጀመሪያ እንተዋወቃቸዋለን። እርሶ ማን ይባላሉ? ልጁስ ማን ይባላል? እኔ በቀለ ጌታሁን ነኝ። ልጁ ስም አያለ በቀለ ነው። እሺ፣ እርሶስ? በለጠ ክብረት። ስንተኛ ልጅ ነው ልጃችሁ? ሶስተኛ። ትንሻለ። አሁን ምንድን ነው አሁን የእሱ ኬዝ ወይም የእሱ ህመም ምንድን ነው? ምንም አላስታወቀም። የምናበላው አጉርሰን ነው። ሽንት መጣይል ራሳችን ነን። ይኸው 18 ዓመቴ አለሁኝ በስቃይ ላይ። ስንት አመቱ ነው አሁን? 18 አመቱ። 18 አመቱ? አዎ። እንግዲህ በ94 ነው የተወለደው የካቲት 27። ተዛን ጀምሮ እንግዲህ ያው ብታስቡት አለን። ተዛን ጀምሮ ያው በትግል ላይ ነው ያለነው። ሲወለድ ጀምሮ ነው እንደዚህ ሆኖ የተወለደው? ከኋላ ነው። ከሰባት ወር ወዲህ ነው እንደዚህ የሆነብኝ። ከተወለደ? አዎ። አይምሮ ውስጥ ንቅንቅ ይላል። ራሱ ይመጣበት ያፈገዋል። በቃ ከቤት አልወጣ እሳት ይበላብኛል እያልኩኝ ተጨናንቄ ነው ያለሁት። ተወለደ፣ ሰባት ወር ሆነው። እስከ ሰባት ወር ድረስ ጤነኛ መቆም ምናምን አልጀመረም ገና። ሰባት ወር እያለ እንዴዲያ ዲቧን ምኗን እያለ እማማ አባባ ይል ነበር። ከዛ ወዲህ ነው እንደዚህ ያደረገብኝ። እና እንደው የዚህ መነሻው ምንድን ነው? በእናንተ ወይም ደግሞ በባህል እዛ ባሉት እንደዚህ አይነት ህመም በሚያውቁ ሰዎች ምንድን ነው ተባላችሁ? ያው አውዲቅ ነው አሉ። ውሸታቸውን ነው። አውዲቅ አይደለም። የሚጥል ማለት ነው። አውዲቅ ነው። አዎ የሚጥል ነው። ውሸታቸውን ነው። ሐኪም ቤትም ሞክሬያለሁ። ምንም አይደለም ነው ያሉኝ። እንዲያውም ደሙ ንጹህ ነው ነው የሚሉኝ። እስኪ አባት አሁን የት ነው አካባቢው እናንተ የምትኖሩት? እኛ እዚህ አምባሰል ነው። አዲስ ደብር ሰራ ነው የምንሰራው አለ ቤተ ክርስቲያን አልቃ ዮሐንስ ይባላል። ያ ስለ ራቀን ገደል እያገደን ስለሆነ ታች ጥግ ቤተ ክርስቲያን የድሮ ስላሴ ይባላሉ። አሁን እዛ ወደፊት ዘላለም አሰራለሁ እያለ ታቦትም ያው መቃረቢያ ነው ያለው እዛ ወደፊት ምናልባት ሰዓቱ አመች ቢሆንልን። አምባሰል ማለት ወደ ግሸን መሄጃ
የት ነው መስመሩ? መስመሩ በየት ነው? እዚህ ተላየን ነው። በተለያየ አዎ፣ ተላየን ነው። አዎ፣ መውጫ መውረጃችንም ይሆኑ ያው እዛው እንትናል። ተላየንም ተቀመጭ፣ እንደው የሚያየው አለ ተቀመጭ ታሉ እንቀመጣለን። አይ ቆይ እሳቸው የንገሩኝና ወደዚህ ለማመጣለን። እሺ እና አሁን ዘላለም እስቲ ቆይ ሰው ጋር አስተዋውቀዋለሁ ይራዱታል አለን። እሱ ሲጠብቅ አሁን ስልክ ቁጥር እዛ የወንድሜ ልጅ ነበረ ለአጋጣሚ በሱ ደወለ። እሱም ዘመዶች ያው እኛው ዘንዳ ነው ወንድማችን ነው። እሱም በአስቸኳይ ቶሎ ፎቶውን ሁሉ አዘጋጅታችሁ ላኩልኝ አለ። በስልክ ተዘጋጅቶ ተላከ ወደ እናንተ። እንደገና ስልክ ትናንትና ወደ እናንተ ስንደውል ያው ከእናንተ አልነገረኝም ያላችሁን ጊዜ እስቲ ቆይ ደግሞ እሱን እናጣራና ብለን ዋል ያው በዚህ ማለት ነው እኮ። አሁን ምንድን ነው አሁን እናንተ አሁን ለሱ ለልጁ ምን ቢሆን ጥሩ ነው ነው የምትሉት? ቢታከም ይድናል ነው ወይስ ምንድን ነው አሁን እናንተ የፈለጋችሁት? ብቻ ቦታ ይስጡኝ ቁጭ ብዬ እሱን ማብላት ማጠጣት እግዚአብሔር እስካለልኝ ድረስ ነው የምይዘው። አያው አርሸ አልበላሁም እሱን ይዤ እና ስለዚህ እንደ እንትን አድርገውልኝ እሳቸው ጋር ይዤ ለመኖር ነው የምፈልገው። መንቀሳቀስ አሁን በቃ ከእሱ አካባቢ መጥፋት አትችሉም? አንችልም። እሳት ይገባል ምን ይላል አንችልም። ውሃም ለግዲ ነው የማመጣው። ይኸው በቃ ድህነት ላይ ቁጭ ያልኩት በዚህ ላይ ነው። በዚህ ምክንያት አሁን ኑሯችሁም በቃ እዱኒያ የለ ምን የለ፣ እርሻ በሙሉ ለኩል ተሶታ ተኩል መታ ምን ጠቀመችን? ይሄንን ይዤ ማለት ነው። እኛ እንግዲህ ያው በገንዘብ ቢረዳ የሆነውን ደግሞ በተቻለን ነገር ወደ ጸበል እንደዛ አቡነ ገብረ መንፈስ ቅዱስ ወደ ሌላም ጸበል ይህንን ነው የምንሞክረው። ጸበል እንደው ምን እስከ ምን ድረስ ጸበል ሄዳችኋል? ጊሸን ክሌናል፣ እግዚአብሔር ወንዲያንቺ ማርያም ገብተናል። እዚህ ማነቴ በኮምቦልቻ አካባቢ ደግሞ ሀርቡ የሚባል ሄጃለሁ። ያልሄድኩበት የለኝም። ይዛችሁት? አዎ ይዤው ነው የምሄደው። ህክምና የት ድረስ ነው ሄዳችሁት? ደሴ ነው ህክምና። ደሴ ነው ደሴ ነው። ደሴ ኮታበር ነው ያልኩት። ሄዳችሁ እዛ ምን አሉ? የአውራጃ ነሳው ይሄ ሰውነቱ ግማሽ ሰውነቱ ደርቋል። መጀመሪያ ሰውየው ተወጋው። ምንድን ነው የወጋው? መርፌ ነው የወጋው። መቼ? በፊት በህፃነቱ ማ እንደ ክትባት መተው። ክትባት ነው? አዎ። እሺ። እና ሰውነቱ ደርቋል። እንደ ማንም ብለሽ ሰው ታለሽ የሚያለዝብ ነገር አድርገሽ አስታሚው ነው ያሉኝ። እና አልቻልኩም ደግሞ ገንዘብ ተየት ይምጣ አልተቻለ። ስለዚህ በህክምና ስህተት ነው እንደዚህ ሆኖ የቀረው ማለት ነው? አዎ እንደዚህ ሆኖ የቀረው በዚህ ነው። ግን ክትባት ሲሰጥ በሁሉም አንድ ላይ አይደል እንዴ? በሰፈሩ መጥቶ ነው ወይስ ሐኪም ቤት ሄዳችሁ ነው ክትባቱ? አይ በሰፈር ነው የመጣው፣ በቀበሌ ነው። እኔ ኋላ ቀርቼ የኔን ነው እንደዚህ ያደረጉት፣ ሌሎቹ ደህና ናቸው። የኔን ነው እንደዚህ የሆነው። ልክ ምን ከተከተበ ከተወጋ በኋላ ምን አይነት ምልክት አመጣ? የመውደቅ ባህሪ አመጣ። ሰውነቱን ቀየረው። ከተከተበ በኋላ አዎ፣ በሶስት ቀኑ የመውደቅ እንዲያውደቅ ፍጥጥጥ እያለ አይኑ እንዲ መውደቅ ሆነ። በቃ ከዛ ወዲህ ይኸዋል አለ። ከተወጋ በኋላ ክትባቱን ከሰጣችሁት በኋላ ልጄ እንዲህ ሆነ ብላችሁ ለምንድን ነው በደንብ ግልጽ አድርጋችሁ ለሚመለከተው ክፍል ያላመለከታችሁ? ይሄ ዝም ብላችሁ ነው አሉን። ሰው ስለሌለን ይሄ ዝም ብላችሁ ነው የመርፌ አይደለም እና ያሉኝ። ዝም ኩታበር አንጥቻቸው አንጥቼዋለሁ ደሴም ወስጄ ኧረ ይሄ አይደለም አሉኝ። በዛ ላይ እንግዲህ ገንዘብ ስለሌለ ምንም አደርግ አልቻልኩ። ዝም ብዬ ይዤ ቁጭ ብያለሁ። እንደኔ አሁን ሕክምናውን በደንብ አድርጋችሁ እንደገና ብታሳዩት አሁን ምናልባት እግዚአብሔር ፈቅዶ ይሄን ቪዲዮ የሚያዩ ወገኖች ለነፍሳቸው ይሆናቸዋል። ያላቸውን እንደው እርዳታ አድርገው በእናንተ በኩል ወደ እናንተ እንዲደርስ አድርገን በዛች በተሰበሰበችው ገንዘብ እንደገና ብታስመረምሩትና ሪፈር የሚባል ከሆነ ወደ ሌላ አገር ወይ ወደ ሌላ ስፔሻሊስት የተሻለ ለምሳሌ ወደ አዲስ አበባ ደሴ መጀመሪያ አሳይታችሁት ከዛ ሪፈር የሚላችሁ ከሆነ እሱን ይዛችሁ ወደ አዲስ አበባ ደግሞ የሚባለውን ደግሞ ሰምታችሁ
የሚደረጋው ነገር ምናልባት እስከ መጨረሻው ድረስ በጸበሉም እስከ መጨረሻው በጸበሉ እንግዲህ ብዙ ቦታ ሄደናል ብላችኋል። እስኪ በህክምና ያለውንም ምናልባት እንደዚህ ብታደርጉ እኔ አስተያየት ሰጣለሁ። እናንተስ? እሺ እኛ ጋር ረዳትና ዘመድ ታገኘን ምን ይከፋናል? እሺ ያቅም የገንዘብ አቅም ስላጠረን ያሰብነው ለመከታተል አሁን ጨርሻለሁ። ቤት ምንም ነገር የለ ስለጨረስኩኝ እሺ ከታተላለሁ ዘመድ ታገኘው። ምንድነው እርስዎ የሚሰሩት? እኔ ያው እርሻ ነው። አሁን የሱን ለማስተበም ስል የእጅ ስራ ባለ ወፍጮ ተቀጥሬ ወፍጮ ነው የምሰራው። ወፍጮ ቤት? አዎ ወፍጮ ቤት ነው። አሁን ምን ማድረግ? እየፈጨው ፈጭታ ማለት እዛ አለ ወፍጮ እታች ተለያየ ነው። ተለያየ ነው እየተመላለስኩ። እርሶስ? በቃ ምንድነው እርሶስ ደግሞ የሚሰሩት? ይሄንን ይዤ ቁጭ ነው። በቃ ቤት ነው እሱ ቁጭ ነው። ልጆች አሁን የሉም? የእሱ ታላቅና ታናሽ? ታናሽ ነው ያለው። የዚህ ትንሽ አለ ትልቁ? እሱ የመጀመሪያ ልጅ ነው። የዚህ ትልቅ አለ ሁለተኛ። የዚህ ትልቅስ ምንም አይረዳችሁ? ደህና ነው። ያ ደህና ነው። ረዳት ነው። እንደ መኪና ረዳት ነው። ይህ ነው ተከታው። ስለዚህ ወንድም መኖሩ ራሱ ጥሩ ነው። ብቻችሁን አለመሆናችሁ ማለት ነው። እግዚአብሔር ፈቃድማ አለ አለ። አሁን መናገር ይችላል? እስኪ አያ አንተ ማን ነው ስሙ? አያል አያል አንተ አያል አያል ምንም የመናገር ምንም እንትን የለው የለም። መራቡንና መጠማቱን በምን እንደው የምታውቁት? ያው ምን ያበይ ነው እየዲያ ህዶ ሞሰቡን ይገነብራል። ውሃት ይጠማው ደግሞ ጀሪካውን ይገነብራል። ስጭኝ የለም። በዚህ ነው የምንጠቀም። ልብስ ራሳችሁ አውልቃችሁለት? አዎ እኛው ነን የምንቆጣጠረው። ሁሉንም ምን የምናዘጋጀው እኛ ነን። አቅም አዲያም ሽንት ቤት የሚወስደውስ እኛው ዝም ብለው ውልቅ አድርገን ጣል ነው። እዛ ወተኛበት ነው የሚለቀው። ሁሉንም ነገር መቆጣጠርም አይችልም። አይችልም አይደለም። አይምሯችን የነካው አይችልም። ውይ በጣም ነው የሚከብደው። በጣም ነው የሚከብደው። ፎቶ ዘላለም አነሳው ባለፈው ያንን እንትን አለ። ከዛ እንዲያው ሲል ያው ቲመጣ የሚሆነውን የተቻለውን እያረገ ያው እዚህ ደረሰ። መቼም በሱ ትግል ነው። አሁን ብዙውን ነገር ወደ እናንተ ማስተዋወቅ ያካሄደው እሱ ነው። አሁን ትናንትና እንደው ሙያችንን ስንታገል ደሞ እሱ መሆኑ የሆነ እንዴት እያል ማታ 12 ሰዓት ላይ አነጋገረን። ያው ተዛው ወዲህ ልባችን የተረጋጋው። አሁን ሽንት ቤት መውጣቱ የሚታወቀው በቃ ሲበላሽ ነው ማለት ነው። ያው ሲበላሽ ነው የቀረ ሰው ቤት አሁን አልሄድም ይዤ ምን ነው እዛ እንትን ላይ ይወጣብኛል እያልኩኝ አሁንም ትሰቀቅ ነው ያደርኩት። ራሱ ትናንትና የወጣ ነው አልወጣም። መስካም የሚበላ የሚጠጣ በመጠን ነው የምንሰጠው እንትን እንዳይል እያል እዛው ነው የሚለቀው ሁሉንም ነገር። ስለዚህ አሁን ትልቁ ችግር አይምሮ ላይ ነው ማለት ነው። አዎ ዋናው የአይምሮ ችግርና ያው እቺ በጣም ከባድ ነው። በጣም ከባድ ነው። ማንሳት ማስቀመጡ ብቻም ሳይሆን እንደው በተለይ አሁን እንደዚህ የሽንት ቤት እንዴት እንደመጣበት እንዴት ምን እንዳስፈለገው መቼ መውጣት እንደፈለገ ምናምን ይሄ ራሱ ትልቅ መከራ ነው የወረደባችሁ። አዎ አሁን ትናንት ጧት ዘን ስንወርድ ሰውም ለማስቸገር ከበደን። እሷ ትታዘል እኔ ሳዝል ቁልቁለት በጣም ቁልቁለት አለው። ተራ እየገባን እያዘል ተራ እየኖረ ከዛ በቃ እጃችን እንደዚህ ያዝንበት ወይት ያወረን ተዛ ወደ እዚህ መኪና እዚህ ሁለት ሰዓት ነው እዚህ ደረስን። ስንት ቀን ጸበል ስንት ቀን ወሰደ? እንደው ስንት ቀን ቆይቷል አንድ ቦታ ላይ? እዚህ ሀራብ ጊሸን 27 አስጠብያለሁ። እዛ 15 ቀን አስጠብያለሁ። ኮምበልሻ ሀርቡ ኮምበልሻ የሚባለው እንትን ፍልሃ። አዎ ወንዲያንቺ ማርያም 5 ቀን አስጠብያለሁ።
አምስት ቀን ብርድ አለ ብርድ ስላለ የብሱን እንዲሰታተረብኝ መከራ ነው እሱ ራሱ። አምስት ቀን አስጠብያለሁ እንዲ አንቺ ማርያም። ሌላ እንደው ከመንግስት ምንም ያገኛችሁት ነገር የለም? ከቀበሌም የለ ከመንግስትም የለ። እኛው በዛው በጉልበታችን የምኮነው ነው። ተዝም ተምንም ተምንም እያለ ነው። አሁን ከየት ነው የተነሳችሁት? መነሻችሁ ተሰታት ሰታት ይባላል። ያው መሰል ሰታት ነው። ደብሩ ስላሴ ይባላል። ያው እዛ ነው። ይሄ አዲስ ቤተ ክርስቲያን ማለት ነው። አዲስ ነው። አሁን እሱ አሁን ከመኪና መንገድ ውጭ ነው። አዎ አያገኝም። መኪና መንገድ አያገኝም። የሁለት ሰዓት ጉዞ ማለት ነው። አዎ ተለያየን ድረስ ስንት ሰዓት በእግራችሁ? ሁለት ሰዓት ነው። እንግዲህ ሁሉንም ነገር እንደሰማችሁት ነው። ወደ ግሸን ስትሄዱ ተለያየን። ያው ተለያየን ይታወቃል። ተለያየን ለመድረስ የእግር ጉዞ አለ። ተለያየን መስመር ዳር ነው። መስመር አስፋልት ነው። የመኪና መስመር አለው። ያን የመኪና መስመር ለማግኘት እነሱ ካሉበት ሁለት ሰዓት ይጓዛሉ ወደ ተለያየን ማለት ነው። እንግዲህ ለሁለት ተሸክመው ያው እንደሰማችሁት አባትም እናትም ያሉበት መከራ ከባድ ነው። በማንኛውም ሰው ላይ እንደዚህ አይነት ነገር አያድርስ ነው። ሁለት ሰዓት ተለያየን ደርሰው ከተለያየን ደግሞ እዚህ በመኪና ነው የመጣችሁት? አዎ በመኪና ነው። ከተለያየን በኋላ ኩታበር ድረስ ወደ 30 ኪሎ ሜትር ነው መሰለኝ። እዚህ ላይ ብቻ እንጃ። 30 ኪሎ ሜትር በመኪና ይዘውት መጥተው ሰው ቤት አድረው እኔን ለማግኘት ከአዲስ አበባ ዘላለም ይባላል እኔን እንዲያገኙ የጠቆማቸውና ዘላለም አበበ አይደለም? ዘላለም አበባው ይባላል። ቤተክርስቲያን እያሰራ በማሰራት የሚታወቅ ልጅ ነው። እሱ ነው እንግዲህ ለነፍስ ይሆን ውሃል ቅረጸውና እንደው እግዚአብሔር የፈቀደለት ይረዳቸዋል ብሎ ነው ዛሬ ወደዚህ መጥተው እዚች አቡነ ገብረ መንፈስ ቅዱስ ቅጽር ግቢ ያገኘኋቸው። ሁላችሁም እንግዲህ የምትችሉትን አድርጉለትና እናድርግለትና ሕክምናም ጀምሮ ያለውን ነገር ጥሩ መልስ። አሁን ምንም የያዙት ነገር የለም። ያው በሕክምናም የትም አልሄዱም፣ አልጀመሩም፣ አላዩትም። ያሉበትም ሀገር ገጠር ነው። እንደነገርኳችሁ እንደሰማችሁት ነው። የሆነች ነገር ያገኙና ወይ ደሴ ጀምረው አዲስ አበባም ከሆነ ከአዲስ አበባም ደግሞ መልካም እንትን ተስፋ ካለው እስከሚደንበት ድረስ እንዲሄድ እርዳታችንን ድጋፋችን እንድናደርግለት እላለሁ። በጸሎታችሁ አግዙት። ክርስትና ስሙ ማን ነው? ወልደ ሰንበት ነው። ያው እንግዲህ 18 ዓመት ሙሉ የሚከብደው ማዘሉ፣ ማቀፉ፣ መውሰዱ፣ መመለሱ አይደለም። እናት እንደሰማችሁት እንደ ህፃን ልጅ እንደ ትንሽ ገና እንደ አንድ አመት ልጅ እንደ አንድ አመት ከአምስት ወር ከስድስት ወር ልጅ ሽንት ቤት መጣብኝ ወይም መውጣት ፈልጋለሁ ብሎ የማይገልጽ የማይናገር ነው እና ልብሱ ላይ የሚበላሽ ነው። ያንን እንደገና ልብሱን እንደ ህፃን ልጅ ሁልጊዜ እንደጠረጉ ሁልጊዜ ሰው ቤትም መሄድ አይችሉም፣ ከመለየትም አይችሉም። ያው እንደምታዩት ነው። አርፎ እንኳን እንደዚህ አይቀመጥም። አንድ ነገር እንዳይሆንብኝ ብለው ተቃቀል ላይ ናቸውና እንባቸውን ለማበስ እንግዲህ እግዚአብሔር ይርዳን እላለሁኝ። እግዚአብሔር ስጥልኝ ስላዳመጣችሁኝ፣ ስለምትራሩለትም እንግዲህ እግዚአብሔር የሚራራ እግዚአብሔር ይራራለታልና ድኖ ወይም ደግሞ ለውጥ አሳይቶ ለማየት ያብቃን እላለሁኝ። እግዚአብሔር ስጥልኝ።